ኢቲቪ ዜና 57 ላይ ናችሁ። የአጀንዳ ጉዳያችን ላይ ነን የምንገኘው። ቀደም ሲል እንዳልናችሁ የማክሮ ኢኮኖሚ ማሻሻያ ፖሊሲ የተሟላ ትግበራ ጋር ተያይዞ ተጨማሪ ማብራሪያዎችን እንዲሰጡን እዚህ ስቱዲዮችን እንግዳ ጋብዘናል። ከእነሱ ጋር የማደርገውን ቆይታ በቀጥታ እንጋብዛችሁ ይሆናል። እንዴት አምሽታችኋል? ሰላም ነው፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ። ልቀላቀላችሁ ነው። እሺ፣ በጣም ነው መሰግናለሁ። እጅጋርገን እናመሰግናለን። እንግዲህ ቀደም ሲል እንዳስተዋወቅኳችሁ ተመልካቾቻችን የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት አቶ ኤፍሬም መኩሪያ እንዲሁም የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ አቶ ደርቤ አስፋው እዚህ ስቱዲዮችን ይገኛሉ። ከእነሱ ጋር ቆይታ እያደረግን ነው የምንገኘው። እንግዲህ ቀዳሚ የምናደርገው ጥያቄ በተለይ አሁን ላይ ያለው የዚህ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ስትገባ በፊት በባንኩ ዘርፍ የሚነሱ ጉዳዮች ነበሩና ከነሱ ጉዳዮች ጋር በተገናኘ አንዱ በተለይ የሊኩዲቲ ወይም ደግሞ የጥሬ ገንዘብ አቅርቦት እጥረት ጋር የሚገናኝ ነውና አቶ ኤፍሬም እርስዎን ላስቀድምና የማክሮ ኢኮኖሚ ማሻሻያው ይህን ችግር በመፍታት ረገድ ምን አይነት ሚና ይኖረዋል ይላሉ? እንግዲህ የማክሮ ኢኮኖሚ ሪፎርም ጥቅል ነው። ትንሽ ዲስአግሪጌት አድርገን ወይም ወደ ውስጥ ስንመለከት በፊዚካልም በሞኔታሪ ፖሊሲ በምንላቸው ፖሊሲ ዘርፎች ሊተነተን የሚችል ነው። እንደው ትንሽ ከባንክ እንቅስቃሴው ጋር አገናኝተን በተለይ በዋናነት በሞኔታሪ ፖሊሲ ኤለመንቶች ውስጥ ወይም እሳቤዎች ውስጥ ነው ይሄ የገንዘብ እንቅስቃሴዎቹን ማየት የምንችለው። በዛ መንገድ እንግዲህ ይሄ ማክሮ ኢኮኖሚክ ሪፎርም ኮምፕሬሄንሲቭ እንዲሆን ሁሉንም አይነት የሪፎርም ስራዎች በአጠቃላይ የማክሮ እንቅስቃሴው ላይ ወይም አጠቃላይ የኢኮኖሚ እንቅስቃሴው ላይ ለውጥ በሚያመጣ መንገድ ታሳቢ ተደርጎ የተሰራ ነው። ስለዚህ በቅንጅት በሁሉም የሪፎርም ኤሪያዎች ላይ ወይም አካባቢዎች ላይ የሚሰሩ ስራዎች አንድ ላይ ሲሰናሰሉ ነው አጠቃላይ የማክሮ ኢኮኖሚክ ሪፎርሙን ውጤት የበለጠ የተሻለ የሚያደርገው። ስለዚህ ይህንን ታሳቢ ተደርጎ መጀመሪያም ቢሆን በሪፎርም ውስጥ በጣም ቁልፍ የሚባለው ከገንዘብ እንቅስቃሴና ፍሰቱ ጋር የተገናኙ የሪፎርም ስራዎች ትልቁ ዋና ማጠንጠኛ የሪፎርሙ አካል ነበሩ። ለዚህ ነው እንግዲህ አሁን በዚህ አጠቃላይ ወጥ በሆነ መንገድ ሁሉንም ታሳቢ ባረገ መንገድ የሚፈጸመው የኢኮኖሚክ ሪፎርም የባንኮችን እንቅስቃሴ የበለጠ ለእንቅስቃሴው ለኢኮኖሚ እንቅስቃሴ የበለጠ በሚመች መንገድ እንዲሆን ታሳቢ ተደርገው ነው የተሰሩት። ስለዚህ ይህንን ታሳቢ በማድረግ የሚያስፈልጉ የፖሊሲ አዳዲስ የፖሊሲ ዝግጅቶች ተደርገዋል። በተለይ ብሔራዊ ባንክ ያወጣቸው ቀደም ብሎ ያወጣቸው ፖሊሲዎች አጠቃላይ ማክሮ ኢኮኖሚውን የበለጠ የተሻለ ለማድረግ እንዲያስችል ቁልፍ ሚና ነበራቸው። እንደው በቅርብ ጊዜ አጠቃላይ የውጭ ሀገር ገንዘብ ሂደቱን በተመለከተ ሊመራ የሚችልበትን ፖሊሲ በቅርብ ጊዜ ተግባራዊ ተደርገዋል። ይሄ እንግዲህ አንዱ የፖሊሲ ኤለመንት አድርገን እናነሳዋለን እንጂ በርካታ ሌሎች የፖሊሲ ማሻሻያዎች የማክሮ ኢኮኖሚክ ሪፎርሙን የበለጠ ሊያግዝ የሚችል ሆኖ አብሮ የተቀረጸ ነው። ስለዚህ ስለ የውጭ ሀገር ገንዘብ ሀሳብ ስናነሳ ከማክሮ ኢኮኖሚክ እንቅስቃሴው ጋር አብሮ ማያያዙ በጣም ጠቀሜታ ይኖረዋል የሚል ሀሳብ መጀመሪያ ማስቀመጥ ፈልጌ ነው። እንግዲህ ብሔራዊ ባንክ ይህንን የማክሮ ኢኮኖሚክ ሪፎርሙን አጠቃላይ የበለጠ ታሳቢ በማድረግ ያዘጋጃቸው ፖሊሲዎች ውስጥ ስንመለከት የውጭ ሀገር ገንዘብ ፍሰቱን በተመለከተ እና የባንኮቹ ሚና ምን መሆን አለበት፣ ባንኮች በዚህ ሂደት ውስጥ የሚኖራቸውስ ሚና በምን መልኩ ነው ከፍ ያለ ሚናቸውን መወጣት የሚችሉት የሚለው ሀሳብ በጣም ቁልፍ አድርገን ማንሳት ይገባናል ብዬ አስባለሁ። እንግዲህ ከዚህ አንጻር በፊት ከዚህ ቀደም አጠቃላይ የባንክ ስራ ግብይቱ በብሔራዊ ባንክ በሚሰጥ የምንዛሪ ተመን የሚሰላ ነበረ፣ ወይም በዛ መሰረት ግብይት የሚደረግ ነበር። ይሄ እንግዲህ ለረጅም ዓመታት ይዘነው የነበረው አጠቃላይ ግብይቱ በዚህ መልኩ ይመራ የነበረ ነው። አሁን በቅርብ ጊዜ ገበያን ተኮር ያደረገ ባንኮች ከደንበኞቻቸው ጋር በሚያደርጉት ስምምነት ላይ በሚደረስ የዋጋ ተመን እንዲሆን ተደርገዋል። ይሄ እንግዲህ ሲሆን ብዙ ጊዜ በገበያ ውስጥ ሁለቱ ተዋናዮች አቅራቢውና ምርት ገዢው ወይም ደግሞ አገልግሎት ተጠቃሚው በሚያደርጉት ስምምነት ሲወሰን ብዙ ጊዜ ኢፊሽንሲን ፕሮሞት ያደርጋል ወይም የተሻለ እንቅስቃሴ እንዲኖር ያስችላል፣ የሚገድብ ነገር ስለማይኖር ማለት ነው። በዚህ መሰረት እንግዲህ አሁን የተሻሻለው ፖሊሲ ባንኮች ከደንበኞቻቸው ጋር በሚያደርጉት ድርድር የሚወሰን ስለሚሆን በቀላሉ የፎሪን ከረንሲ ግኝትን ወደ ባንክ መምጣት እንዲችል ትልቅ የማሻሻያ ስራ ይሆናል ማለት ነው። እንግዲህ ዋናው ቁልፉ ጉዳይ ይሄ ነው።
በኢትዮጵያ በአብዛኛው ወደ ከውጭ ወደ አገር ውስጥ የምታስገባው ቃዎች በጣም በርካታ ስለሚሆኑ የውጭ አገር ገንዘብ ፍላጎታችን ከጊዜ ወደ ጊዜ ከፍ ያለ ነው። ኢኮኖሚው ያደገ ያለ ኢኮኖሚ ስለሆነ እንደዛ አይነት አቅርቦትን በዋናነት ይፈልጋል። ይሄን ለመፍታት እንግዲህ ይሄ ፖሊሲ ማሻሻያ አጠቃላይ የባንኮችን ስርዓት በዚህ መንገድ በገበያ ላይ እንዲያተኩሩ እንዲገበይ ማድረጉ የውጭ አገር ገንዘብ ፍሰትን ለማሻሻል በርካታ የውጭ አገር ገንዘብ ወደ አገር ውስጥ መግባት እንዲችል ያ ደግሞ መልሶ ለኢኮኖሚው መንቀሳቀስ የበለጠ አቅም እንዲሰጥ የሚያደርግ ነው የሚሆነው። እንግዲህ ለረጅም ጊዜ እንደምታስተውሉት በትይዩ ገበያውና በባንኮች ገበያ መካከል ሰፊ ልዩነት ነበረ። እንግዲህ ይሄ ፖሊሲ ተግባራዊ ከተደረገ በኋላ ባንኮች እያረጉ ያሉት እንቅስቃሴ ምንድነው? የትይዩ ገበያውና በባንኮች በኩል የሚደረገው ግብይት ሬቱ ወይም ደግሞ ተመኑ እንዲቀራረብ እያስቻለ ነው። ይሄ በመሆኑ ምን ይሆናል? በፊት የውጭ ሀገር ገንዘብ ፍላጎት ተቸግሮ በትይዩ ገበያው ላይ ይስተናገድ የነበረው አብዛኛው ማህበረሰብ በተለይ የነጋዴ ማህበረሰባችን በቀላሉ ከትይዩ ማርኬቱ ተቀራራቢ የሆነ የዋጋ ተመን ስለሚሰጡ ባንኮቹ በቀላሉ ይህንን አቅርቦት ማግኘት ስለሚችል አጠቃላይ የገበያውን ሂደት የተሻለ እንዲሆን ያደርገዋል ማለት ነው። አንዱ ቁልፉ ነገር ይሄ ነው። ሁለተኛው በገበያው ላይ ተንተርሶ በዋናነት ተመኑ መውጣቱ ወደ ሀገር ውስጥ የሚገባው ገንዘብ የበለጠ የተሻለ እንዲሆን ያግዛል። በተለይ በእኛ ሀገር አብዛኛው የውጭ ሀገር ገንዘብ ማግኘት የምንችለው በሪሚታንስ ወይም ደግሞ በውጭ ሀገር የሚገኙ ዜጎቻችን ወደ ሀገር ውስጥ በሚልኩት ገንዘብ አማካኝነት ነው። ስለዚህ ከዚህ ቀደም የተለያዩ አማራጮች ይጠቀሙ የነበሩ ዜጎቻችን በዚህ የዋጋ ተመን ቅርርብ ምክንያት የተሻለ አቅርቦት ከውጪ ወደ ሀገር ውስጥ እንዲገባ ትልቁን አስተዋጽኦ ይፈጥራል ማለት ነው። እንግዲህ እነዚህ እና ሌሎች ለውጦች አጠቃላይ የገንዘብ አቅርቦቱን በተለይ የውጭ ሀገር ገንዘብ አቅርቦቱን ለማሻሻል የፖሊሲው ተግባራዊ መሆንና በሙሉ ትግበራ መግባት ከሌሎቹ ሪፎርም ስራዎች ጋር አንድ ላይ ተሰናስሎ የተሻለ ውጤት እንዲያመጣ ትልቅ አስተዋጽኦ ይኖረዋል። መልካም። እንግዲህ አሁን ዛሬ ላይ ያየን ያለነው ይህ የማሻሻያ ትግበራ በተለይ ከባንኮች አንጻር አፈጻጸሙ ያመጣውን ለውጥ እየተመለከትን ያለነው ወይም ደግሞ ጠቀሜታው የተሻለ እንደተባለውም የባንኩን ዘርፍም እንደዚሁ ታሳቢ ተደርጎ የመጣ ነገር ከመሆኑ አንጻር እየተመለከትን ነው እና ወደ አቶ ደርቤ ልምጣና እንግዲህ የሚነሱ ችግሮች እንደነበሩ አይካድም። በፊት በተለይ የዚህ የገንዘብ የአቅርቦት ጉዳይም የተነሳው በአቅርቦት ረገድ የነበሩ ጥረቶች ይኖራሉ እና ይህ አፈጻጸሙ በተለይ ከውጭ ምንዛሪ የተመን ገበያው አብሮ በተለይ ገበያው ላይ መሰረት ከማድረጉ ጋር ተያይዞ እንደ ባንክ ሊሰጠው የሚችለው ጠቀሜታ እንዴት ይመለከቱታል? ኤፍሬም እንደገለጸው አገራችን በርካታ የሪፎርም ስራ አካሄዳለች። ከዚህ ውስጥ ለፋይናንሻል ሴክተር በቅርቡ እየተደረጉ ያሉት ሪፎርሞች በጣም በርካታ ናቸው። እንግዲህ ከወለድ ከመንግስት በራሱ መንገድ ከመሄድበት ግብይቱ ራሱ የሀገር ውስጥ ገንዘብም ወለድ ላይ መሰረት ያደረገ ግብይት እንዲኖር ማድረግ ሁሉ ተገብቷል። ሁለተኛው ደግሞ የውጭ ምንዛሪ በገበያ መር ገበያው በሚፈቅደው መልክ መሆኑ ለማክሮ ኢኮኖሚ ውስጥ ለሚጫወቱት ለምሳሌ ለአምራቾችም፣ ለዶላር ባለቤትም፣ ለዶላር ተጠቃሚውም ለፋይናንሻል ሴክተሩ የሚሰጠው ጠቀሜታ በጣም ሰፊ ነው። እንግዲህ ኢትዮጵያ ባለፉት ዓመታት ብሔራዊ ባንክ በሚሰጠው ዋጋ ላይ መሰረት ያደረገ የውጭ ምንዛሪ አጠቃቀም አስተዳደር ስንከተል ነው የቆየ ነው። ይሄ መሆኑ ቅድም በኤፍሬም ሲገለጽ የነበረው በፍላጎትና በአቅርቦት መካከል ያለው ልዩነት በትይዩ ገበያ አገልግሎት ሲሰጥ ነው የነበረው። ግን ገበያው አንድ ቦታ ተገናኝቷል። ትይዩ ገበያ ሲባል አሁን በኢትዮጵያ ውስጥ የትኛውም ግብይት ማንም ሰው ስለ እቃ ዋጋ ሲጠራ በትይዩ ገበያ ዋጋ ነው። አንዳንዴ የመንግስት ፕሮጀክትም የተለያዩ ዋጋ ድርድር የሚካሄደው በትይዩ ዋጋ ነው። የፍጆታ እቃም ሆነ የማምረቻ እቃ የተለያዩ ነገሮች ዋጋ ድርድሩ ሲካሄድ በትይዩ ዋጋ ነው። ሶ ይሄን ትይዩ ዋጋ መወሰን ምን ጠቀሜታ አለው ሲባል አንደኛ ለዶላር ባለቤት ለኤክስፖርተር ተገቢውን ዋጋ በገበያው በባንኮች ዘንድ ህጋዊ በሆነ መልክ ዋጋውን እንዲያገኝ ያግዘዋል።
ከውጪ ዜጎቻችን ገንዘብ ለወላጆቻቸው ብልኩ ለተለያየ ጥቅም ፍጆታ ብልኩ ለኢንቨስትመንት ብልኩ በአካውንታቸው ሂሳብ ከፍቶ በአካውንታቸው ቢያስቀምጡ በገበያ ዋጋ ዶላሩን ያገኙታል። በተለይ ደግሞ የዶላር አካውንት ያላቸው በዶላር አካውንት ገንዘብ የሚከፍቱት አሁን በወጣው መመሪያ መሰረት ዶላራቸውን በፈለጉት ሰዓት ማውጣት ማስገባት ማውጣት የሚያስችል እድል ስላለ ይሄ ብዙ ዶላር ወደ ሀገር ውስጥ እንዲፈስ እድል ያመቻቻል። በሌላ መልኩ የውጭ ኢንቨስትመንት ላይ የሚመጡት ለዘመናት የኢትዮጵያ ኢኮኖሚ ውስጥ የውጭ ኢንቨስትመንት ጥያቄ የነበረው የዶላር በገበያ ዋጋ አለመመራትና የዶላር እጥረት በፈለጉበት ሰዓት ለጠለውን ያላቸውን ዶላር አይደለም ምናልባትም በትርፍ ያገኙትን ዲቪደንድ እንኳን ለመልሶ ለማግኘት የሚፈተኑበት ሁኔታ ስለነበረ ይሄ ሲቀር በርካታ ሰው በርካታ ባለሀብት ኢትዮጵያ ውስጥ መጥቶ ኢንቨስት ለማድረግ ያበረታታል ያነቃቃል ማለት ነው። ከዚህ ባለፈ ደግሞ ተጠቃሚው በተለይ አስመጪውም ሆነ የኢንዱስትሪ ባለቤቶች ለፍጆታ የሚያስመጡ የተለያየ ምንም ኢምፖርት የሚደረገውን አገር ውስጥ የሚያስመጡት ሰዎች በሙሉ ህገወጥ በሆነ መልክ ገንዘብ ከፍሎ ሌላ ጣጣ ውስጥ ከመግባት በህጋዊ መንገድ በትዩ ገበያ ጋር በተቀራረበው ዋጋ ከባንኮች ማግኔት ሲችሉ ህጉ ራሱ ፍርአትን የተከተለ ይሄዳል። በሽያጭ ላይ በገዙበት ያወጡትን ወጪ ያቃሉ ሲሸጡም የደረሰኝ ጥያቄ እስከ ከስር ለሚያሰራጩት ሰዎች ወይ ደግሞ ታች ላይ ለሚነግዱትም ሰዎች በተቃና መልኩና ፍርአትን በጠበቀ መልኩ ስለሚሰራ አሁን የኢትዮጵያ ውስጥ የሚመጣው ማንኛውም ዕቃ ዶላር ተከፍሎበት ነው። ዶላሩ የሚከፈሉባቸው ገበያዎች ሌሎች ቦታዎች ነበሩ። ጎረቤት ሀገሮች የተለያዩ ቦታዎች እነዛን ሀገሮቹን መጥራት ተገቢ አይደለም ግን የሚገበያይባቸው ቦታዎች ነበሩ። ያ ግብይት ቦታ አሁን አግራችን ላይ ተመልሶ ይመጣል ማለት ነው። ወደ ስርዓቱ ሲመጣ የዶላር ፍሰቱ በትልቅ በእጅጉ የጎላ ይሆናል ስርዓት ይኖራል። ከዛ ውጪ በህገወጥ መልክ የሚሄዱት ወደ ውጪ የሚላኩትና ዶላር በተለያየ መልክ ለማግኘት የሚሞከረው ሙከራ በሙሉ ሰው ወደ ህጋዊ ይመለሳል። በህጋዊ መልክ ብልክም ጠቀም ያለ ዶላርን ዋጋ ስለሚያገኝበት በዛ ስርዓት ይሄዳል። ይሄ ማለት እንግዲህ በሌላ አገር ላይ የነበረው ገበያ ኢትዮጵያ ላይ ሲሆን በዚህ ውስጥ ተዋናኞቹ እኛ ነን፣ ባንኮች ነን። ስለዚህ የዶላር ፍሰቱ በሙሉ በቢሊየን የሚፈለገው የውጭ ምንዛሪ ፍሰቱ በባንኮች ሲመጣ ባንኮች በሚሰጡት አገልግሎት ቢዝነሳቸው ያድጋል፣ ትርፋቸው ያድጋል፣ ስራቸው በጣም ያድጋል። ቅድም ሲገለጽ የነበረው በሌሎች ሴክተሮች በማኑፋክቸሪንግ፣ በግብርናው፣ በተለያየ ኤሪያ ላይ የሚደረገው ሪፎርም ዶላሩን በቀላሉ ከባንኮች የሚያገኙበትን ሁኔታ ስለሚያመቻች ይሄ በጣም ትልቅ እድል የሚሰጥ ነውና እውነት ለመናገር ይሄ ከመቆየቱ ጊዜው ረጅም ጊዜ ከመፍጀቱና ማክሮ ኢኮኖሚክ ስርዓቱን ከማዛባቱ ባሻገር አሁን የተወሰደው እርምጃ ምናልባትም እስካሁን ድረስ ያለውን የዶላር ፍሰት በሌላ ሂደት ውስጥ የነበረውን ወደ ሲስተሙ ያስገባል። ምርትና ምርታማነትን ማሳደግ ማሻሻልና የዶላር ፍሰቱን በሴክተሩና በኢኮኖሚ ውስጥ የሚያሳልጥ ይሆናል የሚል እምነት ነው ያለን። መልካም። እንግዲህ ይህ የኢኮኖሚ ማሻሻያ በተለይ በባንክ ዘርፉ ላይ የሚያመጣውን ጉልህ የሆነ አስተዋጽኦ በስፋት ዳሰነዋል። እንደው አጠር አድርገን እንመልከትና የዚህ የውጭ ምንዛሪ አስተዳደር ማሻሻያ እንደ ባንክ እንግዲህ ለረጅም ጊዜ ይህ ፍላጎቱ ያለበት ነው። ስለዚህ የተለያዩ ማሻሻውን ተከትሎ የተለያዩ ዝግጅቶች እንዳደረጋችሁ እንጠብቃለን እና እስኪ እንደ ኢትዮጵያ ንግድ ባንክ በተለይ ይህ የውጭ ምንዛሪ አስተዳደር ማሻሻው ተግባራዊ እንዲሆን ምን አይነት ዝግጅቶች አድርጋችኋል የሚለውን አጠር አድርገን እንመልከተው። መልካም። የኢትዮጵያ ንግድ ባንክ ይህን ማሻሻያ ተከትሎ በቂ ዝግጅት አድርገናል። ከባለፈው ሳምንት ጀምሮ ይህን ፖሊሲ ወደ ስራ ከገባ ጊዜ ጀምሮ ገበያውን ታሳቢ ባረገ መንገድ ለደንበኞቻችን ጋር ውይይት እያደረግን እና በምንስማማበት ግብይት መሰረት የማስተናገድ ስራዎቹን ጀምረናል። ይሄም በመሆኑ ምክንያት ደንበኞቻችን ከዚህ ቀደም በተለይ የውጭ ምንዛሪ
ጥረት ይኖራል ብለው የሚያስቡ ደንበኞች ከጊዜ ወደ ጊዜ ይሄንን እንደ ጥሩ መፍትሄ አማራጭ ወስደው ከዚህ ቀደም ሪጅድ ነው የነበረው ሲስተም እንደሚታወቀው በቋሚ በሆነ ሬት ወይም ብዙ ጊዜ ተለዋጭ ባልሆነ ሬት ስለሆነ አሁን ደንበኞች ይሄ ገበያው መር መሆኑን ታሳቢ አድርገው የሚስተናገዱበትን መንገድ የበለጠ እንዲያቁት እንዲገነዘቡት ከባንካችን ጋር ዝግጅት በማድረግ እንዲሰሩ እያደረግን ነው። አንዱ የመጀመሪያው ዝግጅታችን አካል ያደረግነው ይሄንን ፕሮፐርሊ ለደንበኞቻችን በማሳወቅ በመግለጽ ይሄንን ግብይት እንዲቀላቀሉ ይሄንን ግብይት ታሳቢ አድርገው ስራዎቻቸውን መስራት እንዲችሉ ነው። በትልቁ ኮንፊደንስ ይፈልጋል። ይሄ አዲስ ሪጅም ስለሆነ አዲስ ልምምድ ስለሆነ ትንሽ በተወሰነ መልኩ ጥያቄ ሊፈጥር የሚችሉ ነገሮች ቢኖሩም በዋናነት ይሄንን በማሳወቅ በማስገንዘብ ልምምድ ውስጥ እንዲገቡና የግብይት ስራውቱን በዚህ መንገድ አብረውን እንዲያከናውኑ እያደረግን ነው። አንዱ ይሄ ነው። ሁለተኛው ቁልፉ ነገር የተመኑ ብቻ አይደለም። ደንበኞቻችን አቅርቦት ይፈልጋሉ። በቂ የሆነ የውጭ ሀገር ገንዘብ አቅርቦትን ማቅረብ ካልቻለን ጥያቄዎቻቸውን መመለስ አንችልም። ስለዚህ በዋናነት ይህንን ለመፍታት እንዲያስችል ዝግጅት አድርገናል። ደንበኞቻችን የሚጠይቋቸውን የውጭ ሀገር ገንዘቦች ለተለያዩ እቃ ለማቅረብ እቃ ለማስገባት ወደ ሀገር ውስጥ ለሚያስፈልጓቸው ስርዓቶች በሙሉ ለዛ ምላሽ መስጠት እንዲያስችል በየዘርፉ ደንበኞቻችን በየዘርፉ የተለዩ ናቸው። በኢትዮጵያ ንግድ ባንክ በኩል በየዘርፉ ያሉ ደንበኞችን ለማስተናገድ ዝግጅት አድርገን እየሄድንበት ነው። ከዛ በተጨማሪ በዋናነት የውጭ ሀገር ገንዘቡን ፍሰት ደግሞ ለማቃናት ወደ ሀገር ውስጥ መግባት እንዲችል ደግሞ ቅድም እንደገለጽኩት ተመኑ የሚሰጠው እድል አለ። ከውጭ ወደ ሀገር ውስጥ የምናስገባበትን ሂደት ደንበኞቻችን በተለይ የሪሚታንስ ደንበኞቻችንና ኦፕሬተሮቻችን ጋር የምናረጋቸው ግንኙነቶች በጣም የተሻሉ እንዲሆኑ እያደረግን ነው። በዛ መሰረትም ከውጭ ወደ ሀገር ውስጥ የሚገባውን ገንዘብ ለማሳደግ በዛ መልኩም አጥብቀን እየሰራን ነው ማለት ነው። እንግዲህ እነዚህን ሂደቶች በጥቅሉ ስንወስዳቸው አሁን የጀመርናቸው ሂደቶች በጥሩ መንገድ እየተስተካከሉ የሪፎርሙን አካል የበለጠ ለማገዝ ይሄ የሚጫወተው ሚና አጠንክሮ ይሄድበታል ማለት ነው። ጥሩ። አቶ ኤፍሬም፣ በጣም ባጭሩ አቶ ደርቤ እርስዎ ጋር ልምጣና እንደ ኦሮሚያ ህብረት ስራ ባንክ የተደረጉ ዝግጅቶች በተለይ የዚህን ማሻሻያ ትግበራ ላይ ለደንበኞች የተደረጉ ዝግጅቶችን በጣም ባጭሩ እናንሳና እናጠቃል። የመጀመሪያው ዝግጅት ግንዛቤ መፍጠር ማክሮ ኢኮኖሚ ላይ በገበያ መር ይመራል የውጭ ምንዛሬ ሲባል ግንዛቤ መፍጠር ለሰራተኞቻችንም አንዳንዴ ለንግዱ ማህበረሰብም ግንዛቤ መፍጠር ላይ ሰፊ ስራ እየሰራን እንገኛለን። ፍሰቱ ላይ ቅድም ፍሬም ሲያነሳው እንደነበረው የፍሰቱን ምንጮች በመከታተል የውጭ ምንዛሬ ፍሰቱ እንዲያድግ ኤክስፖርተሮችም በጣም ደስተኞች ናቸው። አብረን ባደረግናቸው ውይይቶች እነሱም እንዲበረታቱ ማድረግና የውጭ ምንዛሬው እንዲያድግ ከዛም ባለፈ አፕሊኬሽን አለን እኛ ቀጥታ ከውጭ አካውንት ዳይሬክት የሚከፈትበት የዲያስፖራ አፕሊኬሽን አለን። በአፕሊኬሽኑ ሰዎች እኛ ጋር መምጣት ሳይጠበቅባቸው የሚያስፈልጋቸውን ዶክመንቶች አፕሎድ በማድረግ አውቶማቲካሊ አካውንት ከፍቶ ገንዘብ ማስገባትን የሚያስችሉበትን በቴክኖሎጂም ያንን ፕላትፎርም ፈጥረናል። ከዛ ውጭ ደግሞ የሚኖረውን ወደ ውስጥ ያገኘነው የምናገኘውን ዶላር ኤልሲ እንዲከፈት ደንበኞቻችን መጥቶ የሚፈለገውን እቃ ማቅረብ እንዲችሉ አሁን እንግዲህ ከሐምሌ ጀምሮ ሰረንደሩ ቀርቶልናል። ሰረንደሩ ባይዘዬ በጣም ትልቅ ነው። 70% ከሬሚታንስ ከኤንጂኦ ከተለያየ የሚመጣው 70% ነበር ለመንግስት የምንሰጠው፣ 50% ደግሞ ከኤክስፖርተሮች የሚገኘውን ነበር ለብሔራዊ ባንክ የምናስገባው። ያ በመቅረቱ አሁን ለዲስትሪክቶች ነግረን ኤልሲ በመክፈት አቅርቦቱ በሀገር ውስጥ እንዲሳለጥ እንቅስቃሴ ጀምረናል ማለት ነው። ሆፕፉሊ አጠቃላይ በሴክተር ውስጥ ያሉት ባንኮችም የሰረንደሩ ሳይድ ብቻ የቀረው አሁን ኢትዮጵያ ውስጥ የሚኖረውን የአቅርቦት ፈተና በብዙ ይቀርፋል። ከሌላው የተገኘው የኢንተርቬንሽን ፈንድ መንግስት እንደ መንግስት ከአይኤምኤፍ ከወርልድ ባንክ ከተለያዩ ሶርስ የሚገኘው ውጪም በእኛ በኩል ከሰረንደሩ የቀረውን ገንዘብ ለአቅርቦትም እንዲሆን ለኢንዱስትሪም ሆነ ለፍጆታ እቃ
ኤልሲ ተከፍቶ እንዲከድበት ኦሬዲ ቅርንጫፎቻችንና ዲስትሪክቶቻችንን ኮሙኒኬት ማድረግ ጀምረናል፣ መክፈትም ጀምረናል። አንደኛ የወረፋ የምናምን ጣጣ ሁሉ ብዙ ስለቀረ ባንኮች እንዳቀራረባችን እንደ ደንበኝነታችን ሁኔታ ኢምፖርት አድርጎ ለገበያው እንዲያቀርቡ ሰፊው ጥረት እያደረግን ነው የምንገኘው ማለት ነው። መልካም እጅግ አድርጌ ነው የማመሰግነው ሁለታችሁንም፣ የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት አቶ ኤፍሬም መኩሪያ እንዲሁም ደግሞ የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ አቶ ደርቤ አስፋው እዚህ ተገኝታችሁ በተለይ የማክሮ ኢኮኖሚ ማሻሻያው ከፋይናንሱ ዘርፍ ከባንክ ጋር በተገናኘ ያለው ሁኔታ አፈጻጸም ሂደቱ ምን ይመስላል የሚለውን ዙሪያ ነው እንግዲህ ውይይት ያደረግነው። እዚህም ማብራሪያ የሰጣችሁን እጅግ አድርገን ነው የምናመሰግነው። ተመልካቾቻችን በዚህ በማክሮ ኢኮኖሚ የማሻሻያ ፖሊሲ ትግበራ ላይ ወደ ተሟላ ሁኔታ ኢትዮጵያ መግባቷን ተከትሎ የተለያዩ ባለሙያዎች እንዲሁም ደግሞ ዘርፉ የሚመለከተውን ጉዳይ በስፋት እያደረስናችሁ ነው የምንገኘው። አሁን በሌሎች ዘገባዎቻችን የዚህ ጉዳይ ላይ ትኩረት አድርገን መቀጠላችን የማይቀር ነው ማለት ነው። አብራችሁን ሁኑ። መልካም ጊዜ ይሁንላችሁ። መልካም ምሽት ይሁንላችሁ። ጉዶቻችን እናመሰግናለን።